makina tam gidi goz nich balebeti setneda mashallah tarara kulkulach kelako hullun bekka aqwarta yizan yedichilu እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እየተነስቶ ጨለሙ ዓለምን ባታይ ፈጽሞ እንዳሳነሰ ቁጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብ ክፉኛ السلام عليكم ورحمه الله وبركاته اهتي ونتينيا سميت كونا انش استادر يهونو اسنالو اني بالاتيرني بتام مودت ما فكرات كراسي بلا بلچ يمايت سيتالچين اني لانشي مهون ادلم كاني يتشال اني لاس الله يستشال دو ادرغي ايه كشيطان نو لقل دي دمو كونه رباكش بيت تسبي نو رشال ليلوچ ايت سيتوچاچنم انداتسدبي نورنو ነው ምለው ሌላኛው ግን ይሄ ቲክቶክ ላይ እንደዚህ ፊልም መስራት የተለያየ ነገር ማድረግ ለሴቶች ፈተና ከሆነ ከእንግዲህ ቪዲዮ መስራት ነው ማቆመው ምክንያቱም እኔ አላህን ነው መፈራው አላህ እንዲያዝንብኝ አልፈልግም উመተ ሙስሊምን ሌሎም ወገኖች ሴቶች እንዲያዝንብኝ አልፈልግም በዚህ ተነሳ ከዚህ ከቲክቶክ ራሴን አገላለሁ ማለት ነው ያለኝ አማራጭ ይሄ ነው አዝናለሁ በጣም ለማንኛውም አላህ ይርዳሽ ሰላም አለይኩም ወራህመቱላህ እሺ እንግዲህ ዛሬ በባለቤቴ መኪና እየነደች ወሰደችኝ ነው እሺ እንግዲህ እየነደች ነው እሺ ባለቤቴ እንዴት ነው እንግዲህ አዲሱ መኪናሽ ማሻአላ ወጆ አለው እንግዲህ በጣም መኪና በጣም እንግዲህ ጎበዝ ነች ባለቤቴ ስትነዳ ማሻአላ ተራራ ቁልቁለች ከለቆ ሁሉን በቃ አቋርጣ ይዛን ይሄድችሉ እንደብትት ማሻአላ ማርያምን ለመርኩኝ እሺ ከዛ አሁን ከዛ ተጠፋለሁ እሺ ተጠፊ ተጠፊ هلا يا مرحبا يا بنت